سلام سلام ايناس دلن ودي تكبراتشو تملكاتشوچاچن اندمنا لاچو لزاري اجيك مياستمراچون فيديو ازاچيلاچوالو انا دكتور ياريد بارالو بزاري فيديوچن سيتوچ بغنونا گزي مدنكات يالباچون وساين بوتوچن يمن ملكت يهونال مالتنو لزي چانال اديسوناچو كالاچو این چانل سابسکرایب لایک مارک نترسو یالکوین ወደ ዛሬ ቪዲዮ አልፋለሁ አብራችሁ ቆዩ እንግዲህ ወደ ዛሬ ቪዲዮአችን ስናልፍ ሴቶች የተለያየ የሰውነት ክፍላቸውን በተነቋቸው እጅግ በጣም ተመረጭ የሚሆኑበትን ቦታዎችን የምንመለከት ይሆናል ማለት ነው እንግዲህ ሴቶች በሰውነታቸው የተለያየ ቦታዎች ስሜት ቀስቃሽ ሆኑ ቦታዎችን ማወቅና መንካት ያስፈልጋል ማለት ነው ስለዚህ ይሄን ነገር መረዳት እጅግ በጣም ይጠቅማቸዋል ማለት ነው እንግዲህ በመጀመሪያ ደረጃ ሴት ልጅ በግንኙነት ጊዜ የት ቦታ መነካት እንዳለባት እንመለከታለን ማለት ነው መጀመሪያ ግንኙነት ከመጀመራችሁ በፊት የሴቷን ሰውነት በስነ ስርዓት ማወቅ መረዳት የግድ ይላችኋል ማለት ነው በመጀመሪያ ግንኙነት ከመማራጋችሁ በፊት በአንደኛ ደረጃ ልትነካ የሚገባው ሴት ልጅ የጸጉር ክፍሏ የኋላኛው የጸጉር ክፍሏ ነው ማለት ነው ስለዚህ የኋላኛው የራስ ክፍሏን ያን ነገር በእጃችሁ እዛ ውስጥ ጸጉሯ ውስጥ ገብታችሁ በትነኳት እጅግ በጣም ተመረጭ ይሆናል ማለት ነው ስለዚህ ይሄንን ቦታ በስነ ስርዓት ማወቅና መገንዘብ የግድ ይላችኋል ማለት ነው ስለዚህ የጸጉር ክፍሏ እጅግ በጣም ወሳኝና ወሳኝ ነው ማለት ነው ስለዚህ የጸጉር ክፍሏን በማሳጅ በማረግ በጀርባው በኩል ገብታችሁ ያንን ነገር በትነኩት እጅግ በጣም ተመረጭና ሴቷን ወደ ደስታ ወይም ደግሞ ከፍታ ጣራ ሊያደርሳት የሚችልበት ድል እጅግ በጣም ይሰፋል ማለት ነው በቀጣይ የምንመለከተው ደግሞ የግራኛው የጡት ክፍሏን ማለት ነው ስለዚህ የግራኛውን ክፍሏን ያንን ነገር በትነኩት እጅግ በጣም ተመረጭ ይሆናል ማለት ነው ስለዚህ ያን የግራ ጡት ክፍሏን በትነኩት እጅግ ይመረጣል ማለት ነው ብዙ የሰውነት እንቅስቃሴዎች ወይ ደግሞ ቀስቃሽ ሆኖ ቦታዎች ስላሉት ያንን ክፍሏን የምትነኩት ከሆነ እጅግ በጣም ስሜታዊ የምትሆንበት አጋጣሚ ይሰፋል ማለት ነው ስለዚህ ይሄንን ቦታ የምትነኩት ከሆነ ያቺ ሴት ልጅ እጅግ በጣም ስሜታዊ ትሆናለች ማለት ነው ነገር ግን ይሄንን ቦታ በስነ ስርዓት ማወቅና መረዳት የግድ ይላችኋል ማለት ነው ስለዚህ አነካካችሁም አያያዛችሁም መሆን ያለበት እየሳማችሁ ቢሆን እጅግ በጣም ይመረጣል ማለት ነው ስለዚህ የተለያዩ ሰውነት ክፍሎቿን መስማት እጅግ በጣም ይመረጣል ማለት ነው ስለዚህ እሱን የነካቹ ሰውነት ጡቷን ግራ ጡቷን በትነኩት ብቻንኩት ጫፉን በትነኩላት እጅግ በጣም እናም ደግሞ በተንፋሻችሁ ብታሞቁላት ናም ታረት ወጥቼ በጣም ተመረጭ የሚሆን ይሆናል ማለት ነው ስለዚህ ይሄንን ማረግ እጅግ በጣም ሴቷን እንድትነቃቃ ያረጋታል ማለት ነው በቀጣይ ደግሞ ሴቶች ከግንኙነት በፊት መነካት ያለባቸው ወሳኝ ቦታዎች ወይ ደግሞ ግንኙነትም ያረጋቸው መነካት ያለባቸው ወሳኝ ቦታዎች ከሚባሉት ውስጥ አንዱ አንገት ክፍል ነው ስለዚህ ብዙ እንቅስቃሴ ወይ ደግሞ ብዙ ስሜታዊ የሚያረጋት ቀስቃሽ ሆኖ ክፍሎች ስላሉት አንገት እጅግ በጣም ይመረጣል ማለት ነው ስለዚህ ይሄንን አንገት በጣም በጥንቃቄ አርጋችሁ ከኋላ በኩል ሆናችሁ በስሟት እጅግ በጣም ስሜታዊና እጅግ በጣም ደስተኛ እርካታ ጣሪያ ላይ የመረሰ ድሏ ይሰፋል ማለት ነው ስለዚህ አንገት ክፍሏን በትነኩት በተለይም ደግሞ ከኋላ ሆናችሁ አንገት ክፍሏን የምስሟት ከሆነ እጅግ በጣም ደስተኛና ያማረ ግንኙነት ማድረግ የምትችሉበት ድል ይሰፋል ማለት ነው
بقطعي سيتوج بقنو منكزي منكات يالو باتشو بوتوش تبلو كمي تاكسوز وان انيو يجورو كفلوانو مالنو سلزي يجورو كفلوان تنككاتشو لتاوكتنا لتردوت يكبال مالنو سلزي يا يجورو كفلوان የተለያየ ትንፋሽ ሞቅ በማረግ እናም ደግሞ የታለችኝ ወይ ተንጠለጠለችው ፓርት ጆሮ ክፍል እሷን ብትስሙት እጅግ በጣም ይመረጣል ማለት ነው። እናም የተለያየ የፍቅር ወይም ደግሞ ቀስቃሽ ሆኑ ጣላቶችን በመጠቀም በጆሮዋ ብትነግሯት ይመረጣል ማለት ነው። እጅግ ስሜታዊ የምትሆንበት እድል ይሰፋል ማለት ነው። ስለዚህ የጆሮዋን ክፍል በስነ ስርዓት መጠቀም ያስፈልጋችኋል ማለት ነው። ስለዚህ ይህንን ጠንቅቃችሁ ማወቅና መረዳት የግድ ይላችኋል ማለት ነው። ስለዚህ የተለያዩ ቦታዎችን በስነ ስርዓት መጠቀም የግድ ሚላችሁ ይሆናል። አንድ ሴት ልጅ ለመደሰት የሚፈጅባት ጊዜ ረጅም ደቂቃዎች ስለሆኑ እነዚህን ቴክኒኮች ያረጋችሁ ሴቷን እጅግ በጣም ስሜቷ ደስተኛ እንድትሆን ማድረግ የሚችሉበትን እድል ያሰፋል ማለት ነው። ስለዚህ ይህን ነገር መጠቀም የግድ ይላችኋል ማለት ነው። በቀጣይ ማወቅ የሚኖርባችሁ ሴቷ ከግንኙነት በፊት ዝግጁ እንድትሆን ማድረግ ነው። ለግንኙነቱ ዝግጁ እንድትሆንና ለዛ ነገር እንድታስብ ማስቻል የግድ ይላችኋል ማለት ነው። ስለዚህ ግንኙነት ከመጀመራችሁ በፊት ያችን ሴት ልጅ ለማስደሰትና ለዛ ግንኙነት ዝግጁ እንድትሆን ማድረግና ማስቻል የግድ ይላችኋል ማለት ነው። ብዙ ቪዲዮዎች ላይ እንደምጠቅሰው ማክሲመም የሴት ልጅ የደስታ ጣሪያ ላይ የምትደርስበት አንደኛው ዙር ከእስከ 14 ደቂቃ ይቆያል ማለት ነው። ስለዚህ ይህን ነገር ማድረግ የምትችሉት እነዚህን ስቴፖችን በማለፍ ይሆናል ማለት ነው። ስለዚህ ይህን ነገር ማወቅና መረዳት የግድ ይላችኋል ማለት ነው። እናም ደግሞ ከጀርባ ሆናችሁ ማሸት የተለያዩ ሪላክስ እንድትሆንና ነፃ እንድትሆንና ፍሪ እንድትሆን ማድረግ የግድ ይላችኋል። ይህ ሁሉ ነገር ግን ሴቷ ለግንኙነት ዝግጁ እንድትሆን ማድረግ የግድ የሚላችሁ ይሆናል ማለት ነው። ምክንያቱም ሴቷ ለግንኙነት ዝግጁ ካልሆነች ዋጋ የላችሁ ማለት ነው። ይህ ሁሉ ነገር ዋጋ ሊኖረው አይችልም። ስለዚህ ሴቷም የራሷ አስተዋጽኦ ሊኖራት ይገባል ማለት ነው። አለበለዚያ ግን ግንኙነታችሁ ከላይ ተቀስኩላችሁን እያንዳንዱ ነገር ብታረጉም ሴቷ ለዛ ነገር ዝግጁ ሳትሆን ወይም ደግሞ ደስተኛ ሳትሆን ያን ነገር ማድረግ ብዙም ደስታ ስሜት ወይም ደግሞ ደስታ ጣሪያ ላይ እንድትደርስ ላያረጋ ስለሚችል ለግንኙነት ዝግጁ መሆኗን ማረጋገጥ የግድ ይላችኋል። ወንዶች ደግሞ መስራት የሚኖርባችሁ ቦታዎች አሉ። ሴቷ ምቹ ሁኔታ መፍጠር፣ ለሴቷ ፍሪ የሆነ ቦታ መፍጠር፣ ስትቀጥራት ዘና ብላ ለግንኙነት ብቻ እንድታስብ የሚያስችል አርቤርጎም ሊሆን ይችላል። የተለያዩ ቦታዎች ንጹህና አሪፍ የሆነ ቦታን ብታዘጋጁ፣ ሻወር ያለው ቦታ ብታዘጋጁላት ይመረጣል ማለት ነው። ስለዚህ ይህንን የምታረጉ ከሆነ ወንዶች ራሳችሁን ንጽህና የመጠበቅ ኃላፊነት አለባችሁ። ንጹህ መሆንና ለሴቷ ምቹ መሆን የግድ ይላችኋል። ሴቶችም እንደዚሁ ለወንዶቹ ንጹህ መሆን የግድ ይላችኋል። ግንኙነታችሁ ያማረ እንዲሆን እያንዳንዱ ነገር ንጽህና ይፈልጋልና ንጹህ ሆኖ መገኘት የግድ ይላችሁ ይሆናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ ቪዲዮ ይህንን ይመስል ነበር። በነገው ዕለት እስከምንገናኝ መልካም ጊዜ።